በፍቅርና በትዳር ግንኙነት ውስጥ ፍቅር ሰላም የሚያጣባቸው አምስት ጉዳዮች በሴቶችና በወንዶች ተይዟል። አምስተኛ ላይ ተቀምጠው የቤተሰብ ጣልቃ ገብነት በፍቅርና በትዳር ግንኙነት ውስጥ ለፍቅሩና ለትዳሩ ደህንነት ሲባል በሁለቱም ወገኖች የቤተሰብ ጣልቃ ገብነት ከልክ ያለፈ ተጽዕኖ እንዳይፈጠር ይገባል። ብዙ ሴቶች በተለይ ለቤተሰቦቻቸው ባላቸው ቅርበት የተነሳ በፍቅርና በትዳር ግንኙነታቸው የቤተሰብ ጣልቃ ገብነትን ይፈቅዳሉ። ይህንን በማድረጋቸው ግን ከጥቅሙ ይልቅ ጉዳቱ በእጅጉ ያመዝናል። በቤተሰብ ጣልቃ ገብነት ብቻ ፍቅርም ትዳርም ሊፈርስ ይችላል። አንዳንዴ ቤተሰብ ሁሉን ነገር አያውቀውም፣ ያንን ነገር በደንብ አያውቀውም። ያንን ነገር ለዛ ሰው ያለህን ነገር እሱ ለሱ ያለውን ነገር እነሱ ናቸው የሚያውቁት፣ እና ቤተሰብ ከላይ ያለውን ነገር ነው የሚያውቀው። ሲቀጥል አንተ ተነጋግረህ ብዙ ነገር ማለት ቤተሰብ ቢሰማው እስከ መጨረሻው ተለያዩ የሚያስብል ነገር እናንተ መሀል ሊፈጠር ይችላል፣ ትዳር መሀል የፍቅር ግንኙነት መሀል ሊፈጠር ይችላል። እና ያንን ነገር አንተ ቤተሰብ ሳይሰማ ስትፈታው ፈተህ ነገ ሰላም ትሆናለህ፣ አንድ ላይ ትሆናለህ። ያንን ነገር ቤተሰብ እየሰማው በመጣ ቁጥር ቤተሰብ ብዙ ነገር ሊል ይችላል። ምክንያቱም የባል ቤተሰብ ለልጁ ያስባል፣ የሚስት ቤተሰብም እንደዛው። እና እያንዳንዷ ነገር ሊሰማቸው ይችላል እነሱ ጋር ሲደርስ ማለት ነው። ያው ከመጥፎ አንግልም ብቻ ሳይሆን ከጥሩም ከማሰብ እና ያ ነገር ጣልቃ በገቡ ቁጥር ያ ነገር እየሻከረ ተጽዕኖ እየፈጠረ በደንብ ይሄድና ለመለያየት ያደርሳል። ብዙ ጊዜ እንደዛ ሲሆን ነው የምናየው። እና የቤተሰብ ጣልቃ መግባት ብዙ ጊዜ ካየኸው ነገሮችን ከማስተካከል ይልቅ ሲያባብሳቸው ነው የምታየው። እና ጥናቱ ትክክል ነው ያስባለሁ። መልካም። ስለዚህ የቤተሰብ ጣልቃ ገብነትን መቀነስ እስካልተቻለ ድረስ አግባብ ባለው መንገድ ብቻ ቤተሰብ ግንኙነቱ ውስጥ መግባት አለበት። ከዛ የዘለሉ ጉዳዮች ግን በተለይ የፍቅር አጋሮቹ ጉዳይ ብቻ ነው መሆን ያለበትና ያንን አሳልፎ መስጠት እንዳልሽው ነገ መልሶ አብሮ እናንተ ታርቃችሁ ትከተላላችሁ። ቤተሰብ ግን ቁርሾውን እንደያዘ እንዲህ አርጋው አይነት ነገር ውስጥ ይገባል። እስከ በጣም እየተዋደድክ እየተፋቀርክ እስከ መጨረሻው በቤተሰብ ምክንያት ልትለያይ ትችላለህ ከዛ ሰው ጋርና፣ ይሄ ደግሞ ጥሩ አይደለም ብዬ አስባለሁ። አምስተኛ ላይ ተቀምጠው በወንዶች በኩል ችግሮችን የምንፈታበት መንገድ፣ ብዙ ወንዶች እንግዲህ በፍቅር ግንኙነት ውስጥ ችግሮችን የሚፈቱበት የሚመስላቸው በከባድ ጸብ፣ በኃይል ቃላት፣ በከባድ ኩርፊያ ወይም ደግሞ በመዝለፍ ይመስላቸዋል። ያ ግን ልክ አይደለም ይላል ጥናቱ። በየትኛውም የፍቅር ግንኙነት ከንከን የጸዳ አይደለም ይላል። በፍቅርና በትዳር ግንኙነቶች ሁልጊዜም ችግሮች የሚፈቱት በአስተዋይነት፣ በእርጋታ፣ በጋብራ በሚያገኟቸው ፍቅር ብቻ ነው ይላል። ያ ሳይሆን ሲቀር ግን የፍቅርም ሆነ ከፍ ያለው የትዳር ግንኙነት ይደፈርሳል ብሎ አምስተኛ ላይ ያስቀምጦታል። አዎ፣ ለየትኛው መንገድ ከሆነ ችግሮች የምንፈታበት መንገድ ወይ ወደ ባሰ ችግር ውስጥ ይከተናል፣ አሊያም ደግሞ ለችግሮቹ መፍቻ ሁነኛውን መንገድ ያሳየናል። በየትኛውም የህይወት መንገድ ውስጥ ቢሆን ከዚህ ከሁለቱ የሚዘል ነገር የለም። አንድም ችግሮችን የምንፈታበት መንገድ ወደ ትክክለኛው መስመር ሊወስደን ይችላል፣ አንድም ደግሞ በተቃራኒው ከሆነ ችግሮችን ለመፍታት የምንሄድበት መንገድ ከባድ ሌላ ችግር ውስጥ ሊከተን ይችላል። ብዙ ወንዶች በፍቅር ግንኙነት ውስጥ ደግሞ ችግሮችን የሚፈቱ የሚመስላቸው እንግዲህ እንደተባለው በከባድ ጸቦች፣ ከፍተኛ ኃይለ ቃሎች፣ በከባድ ኩርፊያዎች ምናምን ይመስላል። ነገር ግን አይደለም። ፍቅር የጋራ ህይወት አለው። ፍቅር በራሱ እንዲቆም ሲያስፈልግ ራሱ ከንከን የጸዳ ሰው የለም። ያው ሼፕ እየተደራረክሽ አንዱ አንዱን እያረመ አንደኛው ለአንደኛው አብዛኛውንም ነገር እያለፈ ጭምር ሲሆን ወደ ትክክለኛው መስመር ማምጣት ይቻላል። ፍቅር የመጀመሪያው ነገር ከመቀበል በላይ መስጠት ነው ከተባለ በመስጠት ውስጥ ደግሞ ትልቅ ትግስት አለ። ስህተቶችን ማለፍ ይገባዋል። ብዙ ጊዜ ግን ያንን ባለማድረጋችን በተለይ ወንዶች አካባቢ ይሄ ነገር ደግሞ በመታየቱ የፍቅር ግንኙነት ይደፈርሳል። ኋላ ወንዱም የሚያጠፋው እኮ ከባድ ጥፋት ሊኖር ይችላል። ግን ያንን ሳታይ ያኛውን ብቻ ይታየህና አዎ፣ በእርግጥ ወንዱም ሊያጠፋ ይችላል። ምክንያቱም ህይወት ነው፣ የማያጠፋ ማንም የለም። ግን ስህተቶችን እየቀነስን ስህተቶችን እያረምን በጋራ አብሮነት ነው መጓዝ የሚያስፈልገውና ችግሮችን የምንፈታበት መንገድ ሁልጊዜም ለፍቅር ግንኙነታችን መስመር ትልቅ ሚና ስላለው ጥሩ ነገር ይመስለኛል። እንግዲህ በእኛ በኩል ያንን ለማስተካከል ወክዬ ቃል አልገባም፣ እንሞክራለን እኮ ማለት ያው አናረገውም ታላቅ ወንድም እንደማለት ነው። ያናረገውም ታላቅ ወንድም ነው። ብዙ ጊዜ እንሞክራለን። እስቲ ቆይ ይችላል ምንድነው ለመምጣት እሞክራለሁ ካልሻ ሰው እንደማይመጣ መገመት ይችላልሽ። እስቲ እንግዲህ ቆይ ፕሮግራሞችን አይቼ ነገ እንገናኛለን ካለም በተመሳሳይ ሁኔታ የሆነ ነገር አለውና ይሄ በልበ ሙሉነት እንዳልናገር ውድ ቤተሰቦቻችንንም የሚሉትን ምን አገባና ነው ለኛ የተወከልከው አሉን እንኳን ገናል
ብየራሴ ምልከታ ሳስቀምጥ እንደዛ የሚል ሐሳብ መጥቶ ስለነበረ ነው። አራተኛ ላይ በእናንተ በኩል ብርክት የተቀመጠው ብዙ ጓደኛ ማብዛት። እሺ ብዙ ሴቶች በፍቅርም ሆነ በትዳር ግንኙነት ውስጥ ሆነው ብዙ ጓደኛ ይኖራቸዋል። የፍቅርም ሆነ የትዳር ግንኙነቶች ቅድሚያ እንዲሰጣቸው የሚገባ ብዙ የራሳቸው ጉዳዮች ያሏቸው ብዙ ጓደኛ ሴቶችን በማብዛት ቅድሚያ ሴቶች በማብዛት ቅድሚያ መስጠት ያለበትን ጉዳይ ባለመስጠት የፍቅርና የትዳር ግንኙነታቸው ሰላም እንዲያጣ ይሆናል። ይህንን ማድረጋቸው ደግሞ በህይወት መንገዳቸው ውስጥ ችግር ፈጣሪ ነው ተብሏል። አው ልክ ነው። አንዳንድ ሴት ካየህ በጣም ጓደኞቿ ብዙ ይሆናሉ። በጣም ብዙ ማለት ነውና ያ ደግሞ ማህበራዊ ኑሮ ላይ ብዙ ነገሮች አሉ። ብዙ ጓደኛ በኖረ ቁጥር ብዙ ችግሮች፣ ብዙ ደስታዎች፣ ብዙ ሀዘኖች፣ ብዙ ነገሮች ይኖራሉ ጓደኞቹ ላይና የዛን ሰው ምክንያቱም ዛሬ አንዷ ጓደኛ ጋር የሆነ ነገር ሲሆን ሂደህ ነገ አንዷ ጋር ብትቀር ሊከፋት ይችላል ምናምን ብለ ብዙ ነገር ታስባለህና ያንን ነገር ስታሟላ እዚህ ጋር ያለውን ነገር እየተውከው ቅድሚያ መስጠት ያለብህን ነገር እየረሳኸው እየተውከው ብዙ ጋፖች እየተፈጠሩ ይሄዳሉና ይሄ ነገር ትክክል ነው። አዎ የመጀመሪያው ነገር እንግዲህ አንደኛ የፍቅርና የትዳር ግንኙነቶች የሆነ ገደብ አላቸው። ልክ የሚፈልጉት ነገር አለ። በፊት በትምህርት ቤት ወቅት ላይ እንዳለሽው ወይም ደግሞ እንግዲህ የፍቅር ጓደኛ ሳይኖርሽ እንደምትኖሪ የትዳር ጓደኛ ሳይኖርሽ እንደምትኖሪ በነገራችን ላይ ሳሚ ይሄ ነገር የትዳር ላይፍ ላይ ብቻ አይደለም ወይም ደግሞ የፍቅር ግንኙነት ላይ ብቻ አይደለም ተጽዕኖ የሚፈጥረው ስራህ ላይ ይበጣ እዛ ሄደህ ያቺኛው ጋር የምታገኝበት ከዛ ያቺኛችን የምታገኝበትን ሰዓት ብትሰራበት እጅግ በጣም ይሻላል። እናንተ ደግሞ ስታወሩ ምንድነው መሰለሽ ፍቅር እስከ መቃብር የሚያስንቅ ረጅም ወሬ ነው የምታወሩት። ብዙ ጊዜ ሴት ጓደኞች ሲገናኙ ነገሮች ይረዝማሉ። በስልክ እንኳን ስታወሩ እኮ የሚባክነው ጊዜ ይላልሁኛ አንዳንድ ጊዜ በቃ ነገሮችን ባጭር ራሱ የመዝጋት ችግር አለና እንዲህ አይነት ነገሮች መሆን የለባቸውም። ለፍቅርና ለትዳር ግንኙነት ሲሆን ደግሞ ሴንሲቲቭ አይደል ፓርቱ። ስለዚህ በደንብ ማየት ማመዛዘን አንደኛው የማይፈልገው ነገር ሌላኛው አለማድረግ ይገባል።